አሰላሙ አሌይኩም ወራህመቱላሂ ወበረካቱ ውድ የጄሉ ቲቪ የዩትዩብ ቻናል ቤተሰቦቻችን ቻናላችንን ያልተቀላቀላችሁ ሰብስክራይብ ላይክ ሼር በማድረግ ተቀላቀሉን በዛሬው ሪፖርታዣችን የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት የ አንዱን ክፍለ ከተማ እስልምና ጉዳዮች ማዋቀሩ ይታወሳል ለመሆኑ የ አንድ ክፍለ ከተማ አመራሮችን የመረጠበት መንገድ በምን መልኩ ነው የሚለው ጥያቄዎች እየተነሱ ይገኛሉ እዚህ ጉዳይ ላይ ሀሳብና አስተያየት ያላቸውን የአዲስ አበባ ከተማ ነዋሪ የሆኑ ሙስሊም አስተያየት ሰጪዎችን ሀሳብ አካተናል የዛሬው ሪፖርታዣችን ትኩረቱን እዚህ ላይ ያደርጋል እንድትከታተሉትም የአክብሮት ግብዣችን ነው የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት በአዲስ መልክ ከተዋቀረ በኋላ በስሩ የሚገኙ 11 ክፍለ ከተማ መዋቅር መዘርጋቱ ይታወሳል መዋቅሩ ከተዘረጋ ዘጠኝ ወራቶችን ያስቆጠረ ሲሆን በዚህ ሂደት መዋቅሩ የተዘረጋበትና የተደረገውም ደባ ሂደት ትክክል አለመሆኑን በማንሳት አስተያየት ሰጪዎቹ ቅሬታቸውን ለጣቢያችን ገልጸዋል መጅሊስ ላይ የሚመረጥ መጅሊስ አዋቀርኩ የሚላቸው ሰዎች በአጠቃላይ በትውውቅ ነው ስራቸው መስራት አለባቸው ብዬ ነው ማምነው ሲሰሩ ምንም አይነት አወቃቀሩ ትክክል አይደለም እኔ ብዙም ማለት ሲንቀሳቀሱ ምናምን አላያቸውም የት እንዳሉ ምን እንደሚሰሩት በእርግጥ እንዲ ይህንኑ ርዕሰ ጉዳይ በተመለከተ በአዲስ አበባ ነዋሪ የሆኑ ሙስሊም አስተያየት ሰጪዎች ባነሱት ቅሬታ ላይ ማብራሪያ እንዲሰጡን የአዲስ አበባ እስልምና ጉዳዮች ጠቅላይ ምክር ቤት ዋና ስራ አስኪያጅ የሆኑትን አቶ ሪያድ ጀማልን በተነሱት ቅሬታዎች ላይ ማብራሪያ እንዲሰጡን ጠይቀናቸዋል ብስምላ ራማን በመጀመሪያ ስለመጣቸው አመሰግናለሁ ስሜ ሪያድ ጀማል ይባላል የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ስራ አስኪያጅ የማዋቅር ዝርጋታውን በተመለከተ ወደ ምደባ ወደ ክፍለ ከተማ ከመሄዳችን በፊት መጀመሪያ ግልጽ መሆን ያለበት አሰራር ማወቅ ያለበት የለውጥ ቲም ከመጣ ወዲህ ባለፈው ሸራተን ላይ የተነጋግረው ወደ ስራ ከተጀመረ እና የመዋቅር ዝርጋታው ከተጀመረ በኋላ የተደረገው ነገር ምንድን ነው የሶስት አመት ጊዜ ነው የተሰጠው የሶስት ዓመት ጊዜ ውስጥ ፋሲሊቴት የማድረግ ነገሮቹን የማመቻቸት ስራ እንዲሰራ ነው ይሄኛው ቲም የመጣው እንጂ ሸራተል ላይ የነበረው ምርጫ ያለ ጠቅላላ ጉባኤ ውለሞች ተገኝተው ነው ፕሬዝደንቱ የተመረጡት ሼክ ሀጂ ማለት ነው ሙፍትያችን ከዛ በኋላ ያለው አብዛኛው ምደባ ነው ምርጫ አይደለም ምርጫ ከዛኛው ሀምሌ ጀምሮ ከሶስት ዓመት በኋላ የሚደረግ ነው ለዛ ነገሮቹን የማመቻቸት መዋቅሮቹን እና ለምርጫ ፍትሃዊ ዲሞክራሲያዊ የሆነ ምርጫ ለማድረግ ሁኔታዎችን የማመቻቸት ስራ ነው እየሰራን ያለ ነው ኦልሞስት ላለፈው አስር ወር ማለት ነው ከሀምሌ ጀምሮ ይሄ ለምርጫ ሁኔታዎቹን የማመቻቸት ሂደቱ መዋቅሮቹን የመዘርጋት ሂደትን ያካትታል አሁን ያለው ቋሚ የምክር ቤት አባል አይደለም ለዚህ በሶስት ወር ጊዜ ተብሎ የተመለመሉ የተመደቡ ሰዎች ናቸው እና ምርጫ የሚለው ኮንሴፕት የአሁኑ ለውጡን አመራር በምርጫ የመጣ አይደለም ማለት ነው ተመድቦ የመጣ ነው ክፍለ ከተማ ላይ በተለይ ማለት ነው ይሄኛው ከግንዛቤ መያዝ መቻል አለበት ከሶስት ዓመት በኋላ ምርጫ ስናደርግ የራሳችን መዋቅር እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ሙስሊሙ ማህበረሰብ የራሱ መዋቅር ሊኖረው ይገባል መስጅዶች ላይ ወረዳ ላይ ክፍለ ከተማ እና በከተማ ደረጃ በማዕከል ደረጃ የራሱ መዋቅሮች ሊኖሩት ይገባል እነዚህ መዋቅሮች ተጠናክረው መዋቅሩ ሲኖር ሰዎቹም በምርጫ ህዝቡ በመረጠው ማስገባት ይቻላል ከሚል አንጻር ይህንን የመመቻቸት ስራ ነበረ ሲሰራ የነበረው የክፍለ ከተማ አወቃቀርን በተመለከተ 11 ክፍለ ከተሞች አሉ 11 ክፍለ ከተሞች ላይ ሰባት አባላት ያሉት የክፍለከተማ አመራር ተዋቅሮ በምደባ ደረጃ አለ የምደባ መስፈርቶች አሉ ይሄ ምርጫ አይደለም ስንል ማንም ሰው ምቶ የሚገባበት አይደለም አንደኛ ሙስሊሙ ማህበረሰብ ያለ ልዩነት ማገልገል ይችላሉ ሁሉንም አካተው አቅፈው መንቀሳቀስ ይችላሉ ተብለው የታመኑ ሰዎችን ከዑለማ ከወጣቶች በዚህ መልኩ የተመደበ ምደባ ነው የተደረገውና ሁሉም ክፍለ ከተማ ላይ ሰባት አባላት ያሉት ሶስቱ በተለይ መጀመሪያ አካባቢ ላይ ያሉ በስራ አስፈፃሚ ወይም ሰብሳቢ የሚል ስም የተሰጠው ምክትል ሰብሳቢውና ዋና ጸሐፊው ኦልሞስት ሙሉ ቀን ስራ የሚሰሩና ሀላፊነት ተሰጥቷቸው ቢሮ ውስጥ ያሉ ሰዎች ናቸው እና አወቃቀሩ ይሄንን ይመስላል መጅሊስ ላይ ወረዳ የሚሆን ዞን መጅሊሶች ክፍለ ከተማ የሚሆን ወረዳዎች ቀበሌዎች መጅሊስ ላይ ቢቀመጡ ሊሰሩ የሚችሉ ወጣቶች አሉ እነሱ ሊገቡ አልተሰጠም ይድል ባይነኝ ምንም አይነት አወቃቀሩ ትክክል አይደለም ጥያቄዎች እንደሚነሱ ከውጭ እንሰማለን እኛ ፎርማሊ በምክር ቤት ደረጃ እኛ ጋር መቶ እንዲህ አይነት ሰው ያለአግባብ ነው የተመረጠው የሚል ፎርማሊ የመጣ ነገር ጥያቄ ባይኖርም ማለት ነው መጀመሪያ ወደ ክፍለ ከተማ ስራ አስፈጻሚ ከመሄዳችን በፊት የራሳችንን ስራ አስፈጻሚ የመመደብ ነበረ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት አሁን ላይ 19 አባላት ያሉት የስራ አስፈጻሚ አባላት አሉ እነዚህ 19 ስራ አስፈጻሚ አባላት የአዲስ አበባን ህዝብ አመለካከቱ ይወክላሉ ተብሎ ብዙሃነትን ባገናዘበ መልኩ የተዋቀሩ አባላቶች ናቸው ምደባውንም ያካሄዱት እነዚህ 19 ዘጠኙ አባላቶች ናቸው ምደባውንም ያካሄዱት ማለት ነው መጀመሪያ ከዚህ ነው ትን የስራ አስፈጻሚ አባላት አንድን ወገን ብቻ አሁን ውጭ ላይ እንደሚባለው የሚወክሉ አይደሉም በጣም ዳይቨርሲፋይድ የሆነ ቲም ነው ከብዙ አንፃር ማለት ነው ኢትዮጵያ አለችው ከሚባለው ዳይቨርሲቲ አንፃር ሁሉንም ይወክላል ተብለው የሚታሰቡ ነው 19ኛ አባላት እነዚህ 19ኛ አባላት አንድ ላይ ቁጭ ብለው ሮድማፕ ነው ያዘጋጁት የክፍለ ከተማ ስራ አስፈጻሚ ምደባ ምን መሆን አለበት የሚል ዶክመንት ነው የተዘጋጀው ያ ዶክመንት ላይ ቁጭ ተብሎ ረለጅም ጊዜ ውይይት ሲደረግበት ነበረ የሚሻሻሉ ነገሮች ተሻሻሉ ከዛ በኋላ ሰዎችን ወደ መመደብ ነው ይሄድ ነው ሙሉ ለሙሉ ማለት በሚቻልበት ሁኔታ ስራ አስፈጻሚው ቁጭ ብሎ ሮድማፑን በራሱ አዘጋጅቶ ሰው አዘጋጅቶ ያመጣው አይደለም ሮድማፑ ረጅም ጊዜ እስከ ለሊት ቁጭ ብሎ ሮድማፕ አዘጋጅቶ ሮድማፑ ላይ ውይይት ተደርጎ ይሄ ይግባ ይሄ ይቀነስ ተብሎ ከተስማሙበት በኋላ ነው ወደ ምደባ የተካሄደው ምደባውም ላይ ሙሉ ለሙሉ ተሳታፊ የሆኑት የከተማው የስራ አስፈጻሚ አባላቶች ናቸውና እንደኛ እይታ ሰው ፐርፌክት ነው ማለት አንችልም በሚሰራው ስራ ጉለቶች ሊኖሩ ይችላሉ ግን በክፍለ ከተማ አመራሮች አወቃቀር ላይ የተሳካ ስራ ስኬታማ